ሰላም ጤና ይስጥልኝ እንደምናላችሁ የአሹ ዊነር ቤተሰቦች ሁሉ መልካም ነው ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬም እንደተለመደው መልካም የሆነን ሐሳብ ወደ እናንተ ይዤ መጥቻለሁ። እንግዲህ ባለፈው ሳምንት እንዳያችሁት መልካም ሚስት ለመሆን ምን ማድረግ አለብን የሚል እህቶች ምክር አዘል መልእክት አስተላልፌ ነበር። ዛሬ ደግሞ መልካም ባል ለመሆን ምን ማድረግ አለብን ወይስ ምን አይነት ባል መሆን አለብን የሚለውን ለወንድሞች ለማስተላለፍ ብቅ ብያለሁ። አብራችሁኝ ሁኑ። መልካም ባል እግዚአብሔርን ከመፍራቱ የተነሳ ለትዳሩ ከበሬታ ይሰጣል። የሚስቱ ሐዘን ያሳዝነዋል። አካሉ ናትና ስሜቷ ይሰማዋል። እግዚአብሔር በሰጠው በረከት ላይ አያፌዝም። እግዚአብሔርን በመፍራቱ የመንገዱን ፍሬ ይበላል። ጥሩ ባል ራስ ወዳድና ለራስ ስሜት ብቻ የሚኖር አይደለም። የእርሱን ውስጣዊ ደስታ ብቻ ሳይሆን የሚስቱን እርካታ የሚናፍቅ ነው። ለሚስቱ ብሎ የሚከፍለው መስዋዕትነት፣ የሚደርስበት የረጅም ጊዜ ፈተና ለእርሱ እንደ ጥቂት ጊዜ ነው። ለሚስቱ የሚያደርግላትን ነገሮች ሁሉ እንደ ውለታ አይቆጥራቸውም። ጥሩ ባል ለሚስቱ ሐሳብ ቦታ ይሰጣል። መልካም ባል ለሚስቱ የተሸራረፈ ሳይሆን የተሟላ ፍቅር ይሰጣል። ስለ ትዳሩ ይጸልያል። አይኖቹ ከእርሷ ውጪ አሻግረው አያዩም። ሚስትህ በቤትህ እልፍኝ ውስጥ እንደሚያፈራ ወይን ናት። ወይን እጅግ በጣም ጣፋጭ ነው። ልዩ እንክብካቤና ክትትልም ይፈልጋል። ምናልባት ችላ ብለህ የሚገባውን እንክብካቤ ሳታደርግ ብትቀር ያንን የጓጓህለትን ፍሬ ሳታገኝ ትቀራለህ። ስለዚህ ለፍሬው ስትል ታታሪና ጠንካራ ገበሬ መሆን ይጠበቅብሃል። ሚስቶች ከምንም ነገር በላይ ቦታና ትኩረት እንዲሰጣቸው ይፈልጋሉ። ከየትኛውም የሕይወት መርህ በፊት ከእግዚአብሔር በታች ይህችን የአምላክ ስጦታህን አስቀድመህ ተንከባከባት። መልካም ገበሬም ሁንላት። ገበሬ ስል ቁምጣና መኮትኮቻ እንደማታስቡ ተስፋ አደርጋለሁ። ወይን ያለ ገበሬ እንደማይለማ ሁሉ ሚስትንም በብዙ መንገድ የመቀየር ኃላፊነት ያለበት የቤቱ አባወራ ነው። ልብ በል፣ ሴቶች በትንሽ ነገር ልባቸው ሊያዝን ይችላል። በፍጹም ያስለመድካትን ነገር አትተው። ከውጭ ውለህ ስትመጣ ግንባሯን ትስም ከነበር ሁሌም አድርገው። ላንተ ምንም መስሎ የሚታይህ ነገር ለእነርሱ ደስታቸው ስለሆነ፣ ስለዚህ ትኩረትህን እርሷ ላይ አድርግ። ወንዳ ወንድ ሁንላት። እመነኝ፣ ሴቶች በተፈጥሯቸው ቆፍጠን ላለ ወንድ ልዩ ስፍራ አላቸው። አንተ ሚስትህ ቆንጆ ሆና አሪፍ እንድትሆንልህ እንደምትፈልግ ሁሉ ሴቶችም በዛው ልክ ራስህን እንድትጠብቅና የትም ስፍራ ላይ አብራ ስትሆን ኮራ እንድትልብህ ትፈልጋለች። ስለዚህ ጀንተል በል፣ ራስህን አትጣል። ምንም የቤተሰብ ኃላፊነት ጫናው ቢበዛ እንኳን ለራስህ ጊዜ ስጥ። ንጽህናሽን ጠብቂ ከማለትህ በፊት የራስህን ንጽህና በመጠበቅ ሁሌም ምሳሌ ሆነህ አሳያት። ሚስትን ያገኘ በረከትን አገኘ፣ ከእግዚአብሔርም ሞገስን ይቀበላል። ምሳሌ 18:22። አንድ ሰው በረከትን ለማግኘት ሌት ተቀን ይለፋል፣ እንደዛም ሆኖ በረከት የለኝም ይላል። ስለዚህ ብዙ ሳትደክም ሳትለፋ ያገኛት በረከት ደግሞ በአግባቡ መያዝ አለብህ። ምክንያቱም የበረከቶች ሁሉ አውራ ይችው ሚስትህ ስለሆነች። ሞገስን የሚሰጥ እግዚአብሔር ነው። ነገር ግን ያንተ ሞገስ ያለው በሚስትህ እጅ ላይ ነው። ምክንያቱም አንድ ባል ቤቱ ሰላም ካልሆነ አፈር መስሎ ነው የሚታየው። አንዳንድ ትዳራቸው የተበተነባቸው ባሎችም ይህንኑ ነው የሚመስሉት። በፊት በእርሷ እንክብካቤ ወዝ በወዝ የነበረ ወንድ በአንድ ጊዜ አፈር መስሎ ነው የሚታየው። የፍቺ መንፈስ የተመታ ይሁንና የሚስትህን ፍላጎት ለይተህ ወቅ። ሁል ጊዜ አበባ እየተሸከምክ ብትመጣ አያረካትም። የቤትን ቁሳቁስ ሶፋና ጭልፋን እየተሸከምክም ብትመጣ አሁንም ግዱ አይደለም። ነገር ግን ከቁስ ይልቅ ፍቅርን ያስቀድማሉና ከስራ ስትገባ የቴሌቪዥን ሪሞት ለመያዝ ከምትጣደፍ እርሷን እቅፍ አድርጋት። ልጆች ካሉህም ከእርሷ ቀጥሎ ይደርሳሉ። ፈጽሞ አታስከፋት። ሁለንተናዋን ተቀበል። አፍቅራት፣ ውደዳት፣ አታጨናንቃት። አብረሃት ወክ ማድረግ ደስ የሚያሰኛት ከሆነ ምን ትጠብቃለህ? ይዛት ውጣ። ለሚስትህ ትኩረት ስጣት ወይንም አክብራት። በስራና በጓደኛ እያመካኘህ እኩለ ሌሊት ላይ ቤት አትግባ። አንተ በጠጣኸው ለምን እርሷ ትስከር?
ብትችል በጊዜ ቤትህ ግባና ጊዜን ከእርሷ ጋር አሳልፍ። ሱስ ከጤና አልፎ ኢኮኖሚን ስለሚያናጋ ቢቀርብህ መልካም ነው የሚል ምክር እንመክራለን። አንዳንድ ባሎች ሚስት አታየኝም ብላችሁ በእርሷ ፊት የማታደርጉትን የትኛውንም የውጭ ድብቅ ልምምድ እባካችሁ ስለማይጠቅማችሁ አቁሙ። እርሷ ባታይ እግዚአብሔር ያያልና እርሱን ፍሩ። ባሎችም ሚስቶችም ዘመናችሁ ይባረክ። እወዳችኋለሁ። ማንንም ለመኮንን ሳይሆን ያለውን እውነታ እኛው ለኛው እንነጋገር በሚል ሐሳብ ነው። ከምንም በላይ የትዳራችሁ ዋና የቤታችሁ ራስ ኢየሱስ ክርስቶስ ይሁን። ሐሳብ አስተያየታችሁን አስቀምጡልኝ። ዘመናችሁ ይባረክ። እወዳችኋለሁ።